አገራችንን ከውስጧ በተነሱ ካዲዎች ለዋላዊነታችንን አደጋ ላይ የጣለውን ጭካኔና አሳፋሪ ድርጊት የተፈጸመበትን ሁኔታ ለመለወጥ ህግን ለማስከበር ተጠያቂነትን ለማረጋገጥ መንግስታችን ያካሄደው ፈጣንና ውጤታማ ተልዕኮ በህዝባችን ድጋፍና አብሮነት በቁርጠኛው ሰራዊታችንና ልዩ ልዩ የጸጥታ አካላት የግንባር ስጋ ሆኖ በመዋደቅ የተገኘው ድል የሁላችንም ድልና ኩራት ነው። የኬንያና ማላዊ የአካባቢ የዲያስፖራ አባላት ያሳያችሁት ድጋፍ በየራሳችሁ መስመር ያሳያችሁት አገራዊ ስሜት ታሪካዊ ኃላፊነታችሁን እየተወጣችሁ ነውና ወንጀለኛን እስከመጨረሻው ለህግ የማቅረብ ስራው ባጭር ጊዜ እንዲጠናቀቅ እየሰራን ወደማይቀረው የዘላቂ ልማት የኢኮኖሚ የማህበራዊ እንቅስቃሴ ማካሄድ ያስፈልጋል። ከረጅም ጊዜ ትግስት በኋላ የኢትዮጵያን ህልውና ለመጠበቅና ህግን ለማስከበር መንግስት የወሰደው እርምጃ በጣም እንደግፋለን። ትክክለኛና ወቅታዊ አካሄድ ነው። በተለይም ደግሞ ይሄ ወታደራዊ እርምጃ ሲወሰድ ሲቪሊያንን ባልወጋ መንገድ በጠበቀ መንገድ መከናወኑ በጣም ትልቅ ነው። ከዚህም ደግሞ ኢትዮጵያውያን ሀገራቸው ስትነካ ሁልጊዜም ቢሆን ቀፎ እንደተንካንል አንድ ሆነው ግር ብለው እንደሚወጡ ታሪክን በድጋሚ ለማየት ችለናል። ይህ ደግሞ ትልቅ ትምህርት ነው። በዚህ አግባብ የሌለው ጦርነት ምክንያት ህይወት ጠፍቷል፣ ንብረት ወድሟል፣ ወገኖቻችን ተሰደዋል። ኢትዮጵያችን ግን ከመበተን ድናለች። አንድነታችን የበለጠ ተጠናክሯል። ኢነርጂ ከሌለ እድገት፣ ልማት፣ ማኑፋክቸሪንግ፣ ኢንዱስትሪያላይዜሽን አጠቃላይ የተሻለ ኳሊቲ ኦፍ ላይፍ አይታሰብም። ስለዚህ አንፃር ግድቡን መጨረስ የግድ ነው። መንግስት ከህግና ከህግ ማስከበሩ ጎን ለጎን የሰብአዊ እርዳታ ለተጎጆች እንዲደርስ አስፈላጊውን እገዛና ትብብር እንዲያደርግ እንጠይቃለን። መንግስት ከህግና ከህግ ማስከበሩ ጎን ለጎን የሰብአዊ እርዳታ ለተጎጆች እንዲደርስ አስፈላጊውን እገዛና ትብብር እንዲያደርግ እንጠይቃለን። የፈራረሱ መሰረተ ልማቶችን መልሶ መገንባት ላይ ርብርብ እንዲያደርግ እንጠይቃለን። እኛም አቅማችን በፈቀደ በኩል መልኩ ለድጋፍ ዝግጆች ነን። ዲያስፖራው የዘመናት የትውልዶች ህልም የሆነውን የታላቁ ህዳሴ ግድብ ለማጠናቀቅ የመጨረሻ ምዕራፍ ላይ የምንገኝ በመሆኑ ሁሉም የመጨረሻውን ጠጠር እንዲወረውር ጥሪ አቀርባለሁ። አሁን ካለንበት አዋራጅ አንገት የሚያስደፋ የድህነት አዙሪት ሳንወጣ ዘላቂ ሰላም ማግኘት አንችልም። ለሀገራችን ብልጽግና በጋራ እንድንቆም ጥሪ አቀርባለሁ። ቦንድ ንግዛ፣ ግድቡንም እንጨርስ። ይህ ዓመት ለህዳሴ ግድብ የተለየ ዓመት ነው። 10ኛ ዓመታችን ይዘናል። ከአስሩ ዓመታት ውስጥ ምናልባት ከመጪውም በላይ የዘንድሮው ወሳኝ ዓመት ነው። ለምን? የሙሊቱን ስራ ዲሳይሲቭሊ አምና የጀመርነውን የ4.9 ቢሊዮን ኪዩቢክ ሜትር ወደ 18000 ለማሳደግ የምንሰራው ስራ ሙሊቱ። በሁለተኛ ደረጃ ቀድመ ኃይል ማመንጨት እውን የማናረግበት ወሳኝ ዓመት ነው። 2013 በእኛ አቆጣጠር ለገርድ
يتلي يامت يتلي يربر يتلي يابرونت نا يتلي يزمشاي من نارك بتامتنا.